ሰላም የቻናላችን ቤተሰቦች እንዴት ናችሁ? በባለፈው ቪዲዮ እንደነገርኳችሁ ቻፕተር 1 በ3 ፓርት እንጨርሳለን። ዛሬ የመጨረሻውን ፓርት ይዤላችሁ መጥቻለሁ። ትምህርታዊ መረጃ እንዲሁም ሞጁሎችን፣ ፈተናዎችን፣ የተለያዩ ዩኒቨርሲቲ ፈተና ማግኘት ከፈለጋችሁ ስክሪን ላይ በማሳያችሁ ሊንክ ቴሌግራም ላይ ጽፋችሁ ማግኘት ትችላላችሁ የኛን የቴሌግራም ቻናል። እንዲሁም ከዚህ ቀጥሎ በሚሰራላችሁ ቪዲዮ ከቻፕተር 1 የወጡትን ከ20 በላይ የሚሆኑ ጥያቄዎችን እንሰራለን። ስለዚህ ከእናንተ የሚጠበቀው ምንድነው? ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ እንዲሁም ሰብስክራይብ ስታደርጉ የኖቲፊኬሽን በተን መጫናችሁን እንዳትረሱ እያልኩኝ በትህትና ጠይቃችኋለሁ። አሁን ወደ ትምህርቱ እንሄዳለን። ዛሬ የሶስተኛውን ፓርት ወይንም የቻፕተር 1ን የመጨረሻውን ፓርት እናያለን። ብራይት አካዳሚ ፓርት 2 ላይ ስኩል ኦፍ ታውት፣ ስኩል ኦፍ ሳይኮሎጂ የሚሉ ሁለት አርሊ ስኩል ኦፍ ሳይኮሎጂ እና ሞደርን ስኩል ኦፍ ሳይኮሎጂ አይተናል። እንዲሁም በእያንዳንዱ ስኩል ኦፍ ታውት ውስጥ ያሉትን ሜተድ፣ ሳብጀክት ማተር ምን እንደሚያጠኑ አይተን ነበር። ዛሬ ደግሞ ከቻፕተር 1 የመጨረሻውን ፓርት እናያለን ማለት ነው። ብራንችስ ኦር ሳብ ፊልድስ ኦፍ ሳይኮሎጂ የሚል ነው። ይሄ ብራንችስ ኦፍ ኦር ሳብ ፊልድስ ኦፍ ሳይኮሎጂ ወደ 10 የሚጠጉ አለ ማለት ነው። በሞጁላችሁ ውስጥ ወደ 10 የሚጠጉ ብራንች ኦፍ ሳይኮሎጂ አለ፣ የሳይኮሎጂ ዲቪዥኖች ማለት ነው። there are different branches or fields of psychology according to the area they are concerned with. some of them are ይላል። በሳይኮሎጂ ውስጥ በሚያጠኑበት ኮንሰርን የሚያደርጉት ነገር አለ፣ የሚያጠኑት ነገር አለ ማለት ነው። የሆነ ኤሪያ አለ ፎከስ የሚያደርጉት ኤሪያ ላይ ተንተርሰን ዲቫይድ እናደርጋለን ወይንም ካቴጎራይዝ እናደርጋለን የሳይኮሎጂ ብራንቾችን። አንደኛው ከነዚህ ውስጥ ምንድነው? ዲቨሎፕመንታል ሳይኮሎጂ ነው። ዲቨሎፕመንታል ሳይኮሎጂ ፊዚካሊ፣ ኮግኒቲቭ እንዲሁም ሳይኮሎጂካል ቼንጆች አንድ ሰው በሚኖር በህይወት ዘመኑ የሚመጣውን ቼንጆች በአካል ሊሆን ይችላል፣ እንዲሁም በአእምሮ ሊያድግ ይችላል አንድ ሰው። እንዲሁም ፓርቲኩላርሊ ፎከስ የሚያደርገው ነገር አለ ይሄ ዴቨሎፕመንታል ሳይኮሎጂ። እሱ ምንድነው? የሰውን እድገት ሁማን ዴቨሎፕመንትን ከማጥናት አኳያ ባዮሎጂካልና ኢንቫይሮንሜንታል ፋክተሮች ያላቸውን ሚና ያላቸውን ኮንትሪቢዩሽን ቱ the contribution that biological and environmental factors have on human development በሰው እድገት ላይ ያላቸውን ተጽዕኖ ኮንትሪቢዩሽን ባዮሎጂካሊ ሊሆን ይችላል፣ ኢንቫይሮንሜንታል ፋክተሮች በሰው እድገት ላይ ያላቸውን ኮንትሪቢዩሽን ያጠናል። ይሄ ዴቨሎፕመንታል ሳይኮሎጂ የሚባለው ማለት ነው። ሁለተኛው ደግሞ ፐርሶናሊቲ ሳይኮሎጂ ይባላል። የፎከስ የሚያደርገው ኢንዱሪንግ ትሬቶች ላይ እንዲሁም ካራክተሪስቲክስ ኦፍ ኢንዲቪጁዋልስ። ብዙ ሰው ባህሪ ነው ምን ላርግ ስል ትሰማላችሁ አይደል? that is called enduring traits። በሰው ላይ የቆየ ባህሪ ሊኖር ይችላል፣ እንዲሁም ካራክተር ሊኖር ይችላል። እነኚህን የሚያጠናው ፐርሶናሊቲ ሳይኮሎጂ ይባላል። እንዲሁም ቶፒኮች አሉት ፐርሶናሊቲ ሳይኮሎጂ ፎከስ የሚያደርግበት፣ እንዲሁም ሴልፍ ኮንሰፕት ራስን መገንዘብ የሚል አግሬሽን ሊሆን ይችላል፣ እንዲሁም ሞራል ዴቨሎፕመንት ግብረ ገባዊ እድገት ላይ ፎከስ ያደርጋል። እነኚህ ቶፒኮች ላይ ያጠናል የፐርሶናሊቲ ሳይኮሎጂ የሚባለው። ሌላው ደግሞ ሶሻል ሳይኮሎጂ ነው። ሶሻል ሳይኮሎጂ ዲግሪ የሚያደርገው ሶሻል ኢንተራክሽኖችን፣ ሪሌሽንሺፕ እንዲሁም the perception that have in that people and the attitude ሊሆን ይችላል። ሶሻል ኢንተራክሽኖችን እንዲሁም በማህበረሰብ ውስጥ ያለውን እይታ አስተሳሰብ ሊሆን ይችላል፣ እንዴት እርስ በርስ ኢንተራክት እንደሚሆኑ የሚያጠና ማህበራዊ ስነ አእምሮ ወይንም ሶሻል ሳይኮሎጂ ይባላል። እንደውም ሌላ ክሮስ ካልቸራል ሳይኮሎጂ የሚባል አለ። ይሄ ምንድነው? ያንደን ሰው ባህሪ ሊሆን ይችላል፣ እንዲሁም አስተሳሰብ፣ ስሜት አንደርስታንድ ለማድረግ ካልቸር ወይንም ባህል ያለውን ሚና ኤግዛሚን ያደርጋል። the role of culture
in understanding behavior thought and the emotions of individual። አሁን ለምሳሌ ውበት ሊሆን ይችላል። እነኚህን የሚያጠናው ክሮስ ካልቸራል ሳይኮሎጂ ይባላል። ሌላው ደግሞ ኢንዱስትሪያል ሳይኮሎጂ ነው። ኢንዱስትሪያል ሳይኮሎጂ አፕላይስ ሳይኮሎጂካል ፕሪንሲፕልስ ኢን ኢንዱስትሪስ ኤንድ ኦርጋናይዜሽንስ ቱ ኢንክሪዝ ዘ ፕሮዳክቲቪቲ ኦፍ ዳት ኦርጋናይዜሽን። የአንድን ካምፓኒ የአንድን ኦርጋናይዜሽን ወይም ኢንዱስትሪ ፕሮዳክቲቪቲውን ወይም ምርታማነቱን ለመጨመር እንዴት ሳይኮሎጂካሊ የሆኑ ፕሪንሲፕሎችን እንዴት ሳይኮሎጂካሊ የሆኑ ህጎችን አፕላይ አድርገን ያንን የዛኛውን ካምፓኒ ፕሮዳክቲቪቲ ኢንክሪዝ ማድረግ ወይም እንዴት ማሻሻል እንችላለን የሚለውን የሚያጠና ኢንዱስትሪያል ሳይኮሎጂ ይባላል። Okay, the forensic psychology applies psychological principles to improve the legal system. That means policy ሊሆን ይችላል፣ እንዲሁም ቴስቲሞኒ ምስክርነት ሊሆን ይችላል። ሌጋል ህጋዊ የሆኑ ሲስተሞችን ለማሻሻል ኢምፕሩቭ ለማድረግ ሚና አለው። ያው ይሄ ራሱ አንዱ የሳይኮሎጂ ብራንች ነው፣ ፎሬንሲክ ሳይኮሎጂ የሚለው ማለት ነው። ሌላው ደግሞ ኤዱኬሽናል ሳይኮሎጂ ነው። concerned with the application of psychological principles and theories in improving the educational process including curriculum teaching and administration of academic programs። ኤዱኬሽናል ሳይኮሎጂ የሚባለው የትምህርትን ሂደት የመማር ማስተማርን ሂደት ከማሻሻል አኳያ ይመለከታል። እንዲሁም እንዴት አካዳሚክ ፕሮግራሞችን መምራት አድሚኒስተር ማድረግ እንዴት እንደሚቻል የትምህርትን ጥራት ለማሻሻል እንዴት ሳይኮሎጂካል የሆኑ ፕሪንሲፕሎችን አፕላይ ማድረግ እንደምንችል የሚያሳይ ኤዱኬሽናል ሳይኮሎጂ ይሆናል ማለት ነው። ኦኬ ሌላው ደግሞ ሄልዝ ሳይኮሎጂ ነው። ሄልዝ ሳይኮሎጂ አፕላይ ሳይኮሎጂካል ፕሪንሲፕልስ ቱ the prevention and treatment of physical illness and disease። እዚህ ጋር በጣም ሊያወዛግባችሁ ስለሚችል አስተውላችሁ ሰሙኝ። ሄልዝ ሳይኮሎጂ ፊዚካሊ ኢልነሶችን እና ዲዚዞችን ትሪት ወይንም ፕሪቨንት ለማድረግ ሳይኮሎጂካሊ የሆነ ፕሪንሲፕል ይጠቀማል። ክሊኒካሊ ሳይኮሎጂ ደግሞ ሳይኮሎጂካሊ የሆኑ ዲስኦርደሮችን ዳያግኖስ ፕሪቨንት እንዲሁም ትሪት ለማድረግ ሳይኮሎጂካሊ ፕሪንሲፕልን ይጠቀማል። ምንድነው ልዩነታቸው? ሄልዝ ሳይኮሎጂ ፎከስ የሚያደርገው ፊዚካል ኢልነስ እና ዲዚዝ ላይ ነው፣ ግን የሚጠቀመው አፕላይ የሚያደርገው ሳይኮሎጂካሊ ፕሪንሲፕል ነው። ግን ክሊኒካሊ ሳይኮሎጂ ደግሞ ሳይኮሎጂካል ዲስኦርደር ላይ ነው። ይህንን ልዩነታቸውን መያዝ አለባችሁ። ኦኬ ሌላው ደግሞ ካውንስሊንግ ሳይኮሎጂ ነው። ካውንስሊንግ ሳይኮሎጂ is a field having the same concern as clinical psychology but helps individuals with less severe problems than those treated by clinical psychologists። ክሊኒካል ሳይኮሎጂ ሳይኮሎጂካል የሆኑ ዲስኦርደሮችን ዳያግኖስ ትሪት ፕሪቨንት ለማድረግ ሳይኮሎጂካል የሆነ ፕሪንሲፕልን ይጠቀማል ብለናል። ግን ካውንስሊንግ ሳይኮሎጂ እሱ ራሱ ሆኖ ሌስ ሴቨር የሆኑ ፕሮብሌሞችን ዲያግኖስ ለማድረግ ትሪት ለማድረግ ፕሪቨንት ለማድረግ የሚጠቀሙት አንዱ የሳይኮሎጂ ብራንች ነው ማለት ነው። ሌላኛውና የመጨረሻው ዛሬ የምናየው ብራንችስ ኦፍ ሳይኮሎጂ ሳይካትሪ ነው። ሳይካትሪ is a field that diagnoses and treats psychological disorders። ሳይካትሪ እንደ ክሊኒካል ሳይኮሎጂ እንደ ካውንስሊንግ ሳይኮሎጂ ዳያግኖዝ እና ትሪት የሚያደርገው ሳይኮሎጂካል የሆነ ዲስኦርደሮችን ነው። ኢትስ ናት ፊዚካል ኢልነስ ወይንም ዲዚዝ ላይ ፎከስ የሚያደርገው ሄልዝ ሳይኮሎጂ ብቻ ነው። ሳይካትሪ ደግሞ ልዩነቱ ምንድነው? ሁለቱንም ይጠቀማል። ቦዝ ሜዲካል ኤንድ ሳይኮሎጂካል ፎርም ኦፍ ቴራፒን ይጠቀማል። ይሄ ሳይኮሎጂካል ዲስኦርደሮችን ዳያግኖስ ትሪት ለማድረግ ዩዚንግ ሜዲካል ኤንድ ሳይኮሎጂካል ፎርም ኦፍ ቴራፒ። እነኚህ 10 ብራንችስ ኦፍ ሳይኮሎጂ በፈተና ላይ ስለማይቀር በደንብ መያዝ አለባችሁ። ኦኬ ዛሬ የምናየው ሌላ ኮንሰፕት ደግሞ ምንድነው? ሪሰርች ሜተድ ነው በሳይኮሎጂ። በመጀመሪያ ቪዲዮ አይተናል አይደል? ሳይኮሎጂ is the scientific state of the behavior and the mental process ብለናል። ስለዚህ ሳይንቲፊክ ከሆነ አንድ ፊልድ ሳይንቲፊክ ከሆነ ሳይኮሎጂ ሳይንቲፊክ ከሆነ የራሱ የሆነ ሜተድ አለው ማለት ነው። Before discussing the types of research methods, you will try to see these following ሪሰርች ሜተድ ታይፖችን ከማየታችን በፊት እነኚህን ተርሞች ብናይ በጣም አሪፍ ነው። ሳይንቲፊክ ሜተድ is a process of testing ideas through systematic observation, experimentation and statistical analysis። ይህ ሳይንቲፊክ ሜተድ ነው የሚባለው። ለምሳሌ ሳይንቲስቶች
ሲስተማቲክ በሆነ መንገድ ኦብዘርቭ አድርገው ኤክስፐሪሜንት አድርገው እንዲሁም ቁጥራዊ የሆነ ትንታኔ ሰጥተውት አንድን አይዲያ ቴስት የሚያደርጉ ከሆነ ያ ሳይንቲፊክ ሜተድ ይባላል። ሳይንቲፊክ ሜተድ ኦብዘርቬሽን አለበት፣ ኤክስፐሪሜንቴሽን አለበት፣ አናሊሲስ አለበት። በምን አይነት ሁኔታ ሲስተማቲክ በሆነ መንገድ ነው። ምንድነው ለምኑን ምን ለማድረግ አይዲያውን ቴስት ለማድረግ ኤግዛማይን ለማድረግ ያ ሳይንቲፊክ ሜተድ ይባላል። ቲዮሪ is an integrated set of principles about the observed fact ስላየነው ነገር የተቀናጀ አቀናጅተን የምናስቀምጥ ከሆነ ያየነውን ነገር ይሄ ነገር እንዲህ ነው ብለን ፕሪንሲፕል ቲዮሪን ቢውልድ የምናደርግ ከሆነ ያ ቲዮሪ ይባላል። ያየነውን ነገር ኤክስፕሌን ዲስክራይብ ለማድረግ። ሃይፖቴሲስ ደግሞ ፕሮፖዚሽን ነው። ቴንታቲቭ የሆነ ጊዜያዊ የሆነ ሊለወጥ የሚችል ወደ ኤክስፐሪመንቱ ከመሄዳችን በፊት የምናስቀምጠው ይሄ ነገር እንዲህ ሊሆን ይችላል ብለን የምናስቀምጠው ነገር አለ። በኤግዛምፕል እናያለን። የሃይፖቴሲስ ይባላል። in psychology there are 3 major types of research methods በሳይኮሎጂ 3 ሜጀር የሆኑ የሪሰርች ሜተዶች አሉ። እነዚህ ዲስክሪፕቲቭ ነው አንደኛው፣ ሁለተኛው ደግሞ ኮሬሌሽን፣ ሶስተኛው ኤክስፐሪመንታል ሪሰርች ሜተድስ ናቸው። ዲስክሪፕቲቭ ሪሰርች the researcher simply records what he or she has systematically observed ያደረገውን ነገር ያየውን ነገር ሪከርድ የሚያደርገው ሊጽፍ ይችላል፣ ቪዲዮ ሊቀርጽ ይችላል፣ ፎቶ አንስቶ ሊያስቀምጥ ይችላል። በት ጀስት ሪከርድ የሚያደርገው ምኑን ያየውን ነገር አክቹአሊ ያየውን ነገር ሪከርድ የሚያደርገው ያ ዲስክሪፕቲቭ ይባላል። ዲስክሪፕቲቭ ሪሰርች 3 ቦታ አከፋፍለን ማየት እንችላለን። ናቹራሊስቲክ ኦብዘርቬሽን አለ፣ ኬዝ ስታዲ አለ፣ እንዲሁም ሰርቬይ አለ። ናቹራሊስቲክ ኦብዘርቬሽን is a descriptive research method እንዳልኳቸው ናቹራሊስቲክ ኦብዘርቬሽን አንዱ የዲስክሪፕቲቭ ሪሰርች ሜተድ ነው። subjects are observed in their natural environment የምናጠናው ነገር in their natural environment ነው የምናየው። ኦብዘርቭ የምናደርገው in their natural environment ነው የምናየው። አሁን ለምሳሌ አኒማል ቢሄቨር ለማጥናት ፈልገን አንድ ፓርክ የምንሄድ ከሆነ አንድን ዋይልድ አኒማል ማየት እንችላለን። ኦብዘርቭ in their natural environment በተፈጥሮ አካባቢያቸው የምናይ ከሆነ ያ ናቹራሊስቲክ ይባላል። this naturalistic observation allows researchers to get a realistic picture of how behavior occurs because they are watching that behavior which is not artificial. ናቹራሊስቲክ በተፈጥሮ አካባቢው ያንድን ነገር ቢሄቨር ለማጥናት በተፈጥሮ አካባቢው ያለ ያ ነገር እዛ ምናይ ከሆነ ሪያሊስቲክ የሆነ ፒክቸርን ይሰጣናል ማለት ነው። አርቲፊሻል አይደለም። ምክንያቱም በቦታው ሄደን እስከ ቦታው ምናይ ከሆነ ያ ሪያሊስቲክ የሆነ ፒክቸር ይሰጣናል። ይሁን እንጂ ሊሚቴሽን አለበት። ይሄ ናቹራሊስቲክ ኦብዘርቬሽን ኦብዘርቨር ኢፌክት ኤንድ ኦብዘርቨር ቢያዝ ይባላል። በደንብ ያዙት። The limitations of naturalistic observation is the observer effect and the observer bias. Observer effect ምንለው አንድ ሳይንቲስት ወይም ሳይኮሎጂስት ኦብዘርቭ ለማድረግ ይሄዳል። ምኑን የሆነ ነገር አለ፣ የሆነ ሳብጀክት አለ ለማየት የፈለገው ኦብዘርቨሩ ኢፌክት አለው በዛኛው ሳብጀክት ላይ። ያ ሳይኮሎጂስት ኢፌክት አለው። ይሄም ኢፌክት ምንድነው? ለምሳሌ animals or people who know they are being watched will not behave normally. እንስሳም ይሁን ሰው ኦብዘርቭ አንድ ሰው ወይንም አንድ ሳይንቲስት እያየው እንደሆነ ካወቀ ኖርማሊ ቢሄቭ ላያደርግ ይችላል። አሁን ለምሳሌ ፓርክ ውስጥ ሰውን የሚሸሹ እንስሳት አሉ አይደል? ሲሸሹ ኖርማሊ ቢሄቭ ላያደርጉ ይችላሉ። ሰውም እንደዛው። ይሄ ኦብዘርቨር ኢፌክት ይባላል። በሳብጀክት ኦፍ በምናጠናው ሳብጀክት ላይ ያለው ኢፌክት አንዱ ሊሚቴሽን ነው። ሁለተኛው ኦብዘርቨር ቢያዝ ይባላል። the researcher might not observe systematically ሲስተማቲካሊ ማየት ባለበት
አቅጣጫ ላያይ ይችላል ያ ሳይንቲስት እንዲሁም or he or she might observe the behaviors he or she wants to observe and ignores ለማየት የፈለገውን ብቻ ሊያይ ይችላል። ሌላውን ቢሄቨርን ኢግኖር አድርጎ ለማየት የፈለገውን ብቻ ስለማያይ ያ በሪሰርች ላይ ቢያዝ ሊያመጣ ይችላል። ስለዚህ ያ ኦብዘርቨር ቢያዝ ይባላል። ሌላው ሁለተኛው ዲስክሪፕቲቭ ሪሰርች ሜተድ ደግሞ ኬዝ ስቴዲ ነው። ኬዝ ስቴዲ is a descriptive technique an individual is stated in great detail የምናጠናው ለምሳሌ ስለ አንድ ሰው ስለሆነ ነገር የምናጠናው ስለ ኮግኒቲቭ ዴቨሎፕመንት እያጠናን ነው እንበልና ስለዛ የምናጠና ከሆነ in great detail ነው በሆነ በኬዝ ነው የምናጠናው በጥልቀት የምናጠና ከሆነ ያ ኬዝ ስቴዲ ይባላል። በኢንዲቪጁዋሊ ነው እያንዳንዱ ለምሳሌ ያንደን ሰው ነው የምናጠናው በኬዝ ስቴዲ ጊዜ ማለት ነው። it is advantage አለው ትሪሜንደስ የሆነ amount of data ይሰጣናል። ብዙ በጣም ሰፊ ስለ አንድ ጉዳይ ስለ አንድ ኬዝ በጣም ሰፊ የሆነ መረጃ ዲቴል ልናገኝ እንችላለን በኬዝ ስቴዲ ጊዜ። ይሄ ኬዝ ስቴዲም የራሱ የሆነ ዲስአድቫንቴጅ አለው። the researchers can't apply the results to other similar people ይሄኛውን እሱ ላይ አፕላይ ያደረጉን ያኛውን ሪሰርች ለሌላ ሰዎች ላይሰራ ይችላል። አሁን ለምሳሌ ጀነራላይዝ አድርጎ ለሌሎችም እንደዚህ ይሰራል ለማለት አይችልም። ምክንያቱም ሳብጀክቲቭ የሆነ ነገር አሰላለው አንድ ሰው ጀነራላይዝ ለማድረግ አይመችም። በዚህ ኬዝ ስቴዲም የራሱ የሆነ ሊሚቴሽን አለው። ሶስተኛው ነው የመጨረሻው ዲስክሪፕቲቭ ታይፕ ደግሞ ሰርቬይ ነው። ይሄ ሰርቬይ እንደምታውቁት በሆነ ግሩፕ ኦፍ ፒፕል ሂውጅ አማውንት ኦፍ ዳታን ኮሌክት ለማድረግ at the same time ተመሳሳይ የሆነ ጥያቄ ይጠየቃል ማለት ነው። ያ ግሩፕ ኦፍ ፒፕል አድሬስ ያደርጋል ብዙውን ሰው አድሬስ ያደርጋል። እንዲሁም ፕራይቬት ወይንም ኮንቨርት ቢሄቨርን እንድናውቅ ይረዳናል። ምክንያቱም ብዙ ሰው የራሱ የሆነ ፕራይቬት ወይንም ኮቨርት ቢሄቨር ስላለው የብዙ ሰውን ፕራይቬት ወይንም ኮቨርት ቢሄቨር ልናውቅ እንችላለን። ኬዝ ስቴዲ ጊዜ የአንድን ሰው ሊሆን ይችላል፣ ግን በዚህ ጊዜ በሰርቬይ ጊዜ የብዙ ሰው ፕራይቬት ወይንም ኮቨርት ቢሄቨር ምክንያቱም ሂውጅ አማውንት ኦፍ ዳታ ይሰጣናል ብለናል። እንዲሁም ላርጅ ግሩፕ ኦፍ ፒፕልን አድሬስ ያደርጋል። ይሄም የራሱ የሆነ ዲስአድቫንቴጅ አለው። የሆነ ሳምፕል ወስደን ነው በሰርቬይ ጊዜ ራንደምሊ ስለምንወስድ ኬርፉል የሆነ ሴሌክሽን ይፈልጋል። ሪፕሬዘንታቲቭ የሆነ ሳምፕልን ሴሌክት ለማድረግ ኬርፉል የሆነ ሴሌክሽን ይፈልጋል ከሆነ ፖፑሌሽን ማለት። ይሄ አንዱ የሰርቬይ ዲስአድቫንቴጅ ነው። ሁለተኛው ሪሰርች ሜተድ ደግሞ ኮሬሌሽን ሪሰርች ይባላል። ዲስ ኮሬሌሽን ሪሰርች ሜተድ measures the relationships between the two variables በሁለት ቫሪያብሎች መካከል ያለውን ሪሌሽንሺፕ ሜጀር ያደርጋል። that means በኬዝ ኤንድ ኢፌክቱን ያጠናል ማለት አይደለም። ለምሳሌ the smoking and lung cancer ሊሆን ይችላል። ስሞኪንግ ላንግ ካንሰር ላይ ያለውን ኢፌክት አይደለም፣ ግን ስሞኪንግ እና ላንግ ካንሰር ያላቸውን ሪሌሽንሺፕ case and state is not about case and effect but the relationships between them ስትሬንግዛቸውን ሊሆን ይችላል። how the smoking and the lung cancer have how much strength ምን ያህል ስትሮንግ የሆነ ሪሌሽንሺፕ ምን ያህል ሌስ የሆነ ሪሌሽንሺፕ እንዳላቸው ያጠናል። ይሄ ብዙውን ጊዜ በማግኒቱድ ነው የሚቀመጠው። +1 እስከ -1 +1 ፖዚቲቭ 0 እንዲሁም ኔጌቲቭ ሊሆን ይችላል። ለምሳሌ ስኩዌር ኦን ቴስት ሊሆን ይችላል። ቫሪያብሎች ማለት ቼንጅ ያደርጋሉ። አንድ ነገር ቼንጅ የሚያደርግ ወይንም ቫሪ የሚያደርግ ከሆነ ቫሪያብል ይባላል። ለምሳሌ በጨዋታ መሃል
ስኩዌር ይለያል አይደል? አንዱ ሊመራ ይችላል፣ ሁለት አንድ ሊመራ ይችላል፣ ይቀየራል። ያኛው ጎል ሲያስገባ ሁለት ለሁለት ሁለት እኩል ሊሆን ይችላል። ይሄ ቫሪ የሚያደርገውን ነገር ቫሪያብል ይባላል። ግን ይሄ ኮሪሌሽን ሪሰርች ደግሞ በማግኒቲዩድ በስትሬንግዝ እና በዳይሬክሽን ነው የሚቀመጠው አብዛኛውን ጊዜ እና ይሄ ዳይሬክት ኦፖዚቲቭ ኢዝ ዘ ኤክስፔሪመንታል ሪሰርች። ኦኬ ኤክስፔሪመንታሉን እና ኤክስፔሪመንታል ሪሰርች አለው ሪሰርቸርስ ቱ ዲተርማይን ዘ ኬዝ ኤንድ ኢፌክት ሪሌሽንሺፕ ቢትዊን በቫሪያብል መካከል ያለውን ኬዝ ኤንድ ኢፌክት ሪሌሽንሺፕን ያጠናል ማለት ነው። ከዛኛው በተቃራኒ ጀስት ሪሌሽንሺፕን ያጠናል። ያኛው ኬዝ ኤንድ ኢፌክትን አያጠናም። ይሄ ኤክስፔሪመንታሉ ደግሞ ኬዝ ኤንድ ኢፌክት ሪሌሽንሺፕን ያጠናል። Experiments involve at least one independent and one dependent variable. ኤክስፐሪመንቶች አንድ ዲፔንደንት ቫሪያብል እና አንድ ኢንዲፔንደንት ቫሪያብል ይይዛሉ አብዛኛውን ጊዜ። ኦኬ አንድ ኤግዛምፕል ልስጣችሁና ይሄ ኤግዛምፕል በሞጁላችሁ ውስጥ ያለ ነው። በትንሽ ክላስ በሳይዝ ማለት ነው። በትንሽ ክላስ ውስጥ የሚማሩ ተማሪዎች የተሻለ ፐርፎርማንስ አላቸው በትልቅ ውስጥ ክላስ ውስጥ ከሚማሩ ተማሪዎች የሚላል። ለምሳሌ በክላስ ሳይዝ አለ ትንሽ ክላስ ስሞል ክላስ ሳይዝ ኦፍ ስሞል ክላስ ሳይዝ አለ፣ ላርጅ ክላስ ሳይዝ አለ። ያ ኢንዲፔንደንት ቫሪያብል ይባላል። the variable that we manipulate or change የሆነ ነገር የስቱደንት ፐርፎርማንስ ምን ያክል እንደሆነ እንደሚጨምርና እንደሚቀንስ ለማወቅ ቼንጅ የምናደርገው ቫሪያብል ያ ክላስ ሳይዝ። አሁን ለምሳሌ በትንሽ ክላስ በትልቅ ክላስ ሳይዝ ያ ኢንዲፔንደንት ቫሪያብል ይባላል። the variable that we manipulate or change dependent variable ደግሞ is the factor or behavior that is measured in the experiment በኤክስፐሪመንት ውስጥ ሜዠር የምናደርገው ነገር። ለምሳሌ በትንሽ ሳይዝ በትንሽ ክላስ ውስጥ የሚማሩ ተማሪዎች የተሻለ ፐርፎርማንስ አላቸው በትልቅ ሳይዝ ክላስ ውስጥ ከሚማሩት ካልን ፐርፎርማንሱ the student performance is dependent variable ምክንያቱም ሜዠር የምናደርገው ነገር እሱን እኮ ነው። ከዛኛው በትንሽ ክላስ ውስጥ የሚማሩ ተማሪዎች ሳይዝ እንትን ፐርፎርማንስ ይሻላል ምንል ከሆነ ሜዠር የምናደርገው ከሆነ ያ ዲፔንደንት ቫሪያብል ይባላል። it can change as the independent variables ማለት ኢንዲፔንደንት ቫሪያብልን ቼንጅ ባደረግን ቁጥር ይሄ ዲፔንደንት ቫሪያብልም ቼንጅ ያደርጋል። ሞርፍ በሞጁላችሁ ላይ ስላለ እዛ በደንብ ማየት ትችላላችሁ። ኤክስፐሪመንት ደግሞ ሁለት ግሩፖች አለው፣ ኤክስፐሪመንታሊ ግሩፕ እንዲሁም ኮንትሮል ግሩፕ። አሁን በዛኛው ኤግዛምፕል ምን ብለን ነበር? በትንሽ ክላስ ውስጥ የሚማሩ ተማሪዎች የተሻለ ፐርፎርማንስ አላቸው ብለናል። ያ ኤክስፐሪመንታሊ ግሩፕ ነው ይባላል። ኤክስፐሪመንት ለማድረግ የፈለግነው ነገር ያ ኤክስፐሪመንታሊ ግሩፕ ይባላል። ሌላው ደግሞ በትልቅ ሳይዝ ውስጥ ያኛውን ኮንትሮል ለማድረግ ምን ያህል ኢፌክት እንዳለው ለማወቅ ምን ፈለገው ግሩፕ ኮንትሮል ግሩፕ ይባላል። ሌላ ነው የመጨረሻው ከቻፕተር 1 ቶፒኩ ስቴፕ አለው። ሳይንቲፊክ ሪሰርች ስቴፕ አለው። ሳይኮሎጂካል የሆነ ሳይንቲፊክ ሪሰርች ኦብዘርቪንግ ዘ ፒሪዮድ ፐርሲቪንግ ዘ ፕሮብሌም ሊሆን አንደኛው ችግርን ማየት ሊሆን ይችላል ወይንም ጥያቄ መጠየቅ። ስቴፕ 2 እንዲሁም ፎርሚንግ ሃይፖቴሲስ ፎርም ማድረግ ኤዱኬትድ በኤዱኬሽን ማለት ሃይፖቴሲስ ማለት ቴንታቲቭ ኤክስፕላኔሽን ብለናል። የሆነ ሀሳብ ማስቀመጥ ከዛ ያንን ቴስት ለማድረግ ያንን ኤግዛማይን ለማድረግ ኮሌክት ማድረግ ኢንፎርሜሽኖችን ኮሌክት ማድረግ እና ከዛ ሃይፖቴሲስ ላይ ከጻፍነው ነገር ጋር እንዴት እንደሚሄድና እንደማይሄድ አክሰፕት ሪጀክት ማድረግ። ከዛ በመጨረሻ ደግሞ ማለት አራተኛው ስቴፕ conclusion draw ማድረግ is the steps at which the justification for the result is presented። ሃይፖቴሲስ አስቀምጠን ነበር። ከዛ ኢንፎርሜሽኖችን ዳታን ኮሌክት አድርገናል። ከዛ ያገኘነው ውጤት አለ። ያንን ውጤት ጃስቲፋይ ማድረግ ሃይፖቴሲስ ያስቀመጥነው ነገር ሰፖርትድ ሊሆን ይችላል፣ ባደረግነው ኤክስፐሪመንት ሰፖርትድም ላይሆን ይችላል። ግን
መጨረሻ ላይ ሪዛልቱን ሪፖርት ማድረግ አለብን። ሪሰርቸር would want to write up exactly ምን እንደሰራ ለምን እንደሰራ እና ምን እንዳገኘ ሪሰርቸር መጻፍ አለበት። ምክንያቱም አንድ ሪሰርች ሌላውም ሳይንቲስት በዛኛው ፕሮብሌም ላይ ተንተርሶ ሊያጠና ስለሚችል ወይንም ሞዲፋይ ሊያደርግ ይችላል። ከዚህ በዛ መሰረት ሃይፖቴሲሱን ፎርም ሊያደርግ ስለሚችል በእንደዚህ ማስቀመጥ አለበት። እንዲሁም እዚህ መጨረሻ ላይ ስቴፕ አለ፣ ይሄንን መያዝ አለባችሁ። እንዲሁም ለወርግድ ላይ ያለ ስለሆነ ብዙም አያስቸግራችሁም። ለዛሬ ያዘጋጀውላችሁ ትምህርት እዚህ አብቅቷል። በሚቀጥለው ቪዲዮ ጥያቄዎችን ይዘን ስለምንመጣ ለጓደኞቻችሁ ሼር ማድረግ አትርሱ። እንዲሁም ከተጠቀማችሁ ቪዲዮን ላይክ ማድረግ እንዳትረሱ። ሰብስክራይብ ካላደረጋችሁ አሁንም ሰብስክራይብ አድርጉ ይላችኋለሁ። መልካም ጊዜ ይሁንላችሁ።